ስሜ ደሳ እባላለሁ። ከመጣሁ ከጅማ ነኝ። ከዚህ በፊት ባለፈ አመት ማለት ነው፣ በዚህ አመት 30 ቀን እዚህ ማለት ነው። እኔ አላውቅም ነበር፣ ክስ አለኝ በሰምስተር ላይ ማለት ነው። ማምር ነበርኩና በማይታወቅ ነገር በእኔ ላይ ተነስቶ ለአምስት ወራት ደሞዝ ከለከሉኝ። ከዚህ በኋላ 30 ናሴ 30 እዚህ መጥቼ ማለት ነው፣ ናሴ 30 መጥቼ እዚህ ቃል ሲወጣ ነበረ የተያዘ ነገራችሁ ሁሉ ተለቋል አለ። ከዛ በኋላ አሜን ብዬ አንድ ልጅ የኛ ዘመድ አለ እዚህ ማለት ነው፣ ልጁ መጥቶ ማለት ነው ከኩላሊት ተፈውሷል። እዛ ሄድ አለኝ ዝም ብሎ በቃ እኔ አላውቅም። እሱ ወሰደኝና እዛ መጣኝ። ከዛ በኋላ መጣውና ከዚህ በፊት አራት ጊዜ ነው አራት ጊዜ መጥቻለሁ እዚህ ሳር ቤት የኦሮሚያ ትምህርት ቢሮ ማለት ነው አራት ጊዜ መጥቻለሁ። ከዛ በኋላ ሲሄድ አሁን ከዚህ በፊት አይጠሩኝም ዝም ብዬ አሁን ማለት ነው እዛ ሄድኩና ዝም ብዬ ተቀመጥኩት። ከዛ በኋላ ያንተ ነገር ዛሬ ይስተካከላል ብሎ ደብዳቤ እንጽፋለን ብሎ እኔ ወደ ውጭ ሲወጣ ማለት ነው ሶስት ጊዜ ፈልጎኝ ማለት ነው ወደ ውጭ ወጥቶኝ ሶስት ጊዜ ፈልጎኝ እኔን ማለት ነው ጠርቶኝ ደብዳቤ ሰጡኝ። ደብዳቤ ሲሰጡኝ ዝም ብዬ በቃ ይዤ ገባሁት። ስገባ ያኛው አስቸጋሪ ሰው አለ እዛው ትምህርት ቢሮ ውስጥ አለ አስቸጋሪ ሰው። አሁን ከዛ በኋላ ደብዳቤውን ወደ ፈለክ ውሰድና አለኝ። ቀጥ ተመጣውና አሁን እዚህ ማለት ነው ሲቪል ሰርቪስ የኦሮሚያ ሲቪል ሰርቪስ ሄድኩና ቀጥታ ደብዳቤ ሲሰጥ ወደ አሁኑ ደብዳቤ ጻፈ ወደ ከፍተኛ ፍርድ ቤት። ይህ ደሞዝ የእሱ ደሞዝ የተከለከለ ወደ አሁኑ በእነሱ ላይ እርምጃ ተወስዶ ወደ ስራ እንድመለስ ደሞዙ እንዲከፈል ብሎ ደብዳቤ ጻፉልኝ። ከዛ በኋላ እነሱ ከዚህ በፊት ያባረሩኝ ነበረ። ከዛ በኋላ ምን ያደርጋሉ? አሁን የአራት ወር ደሞዝ ዝም ብለህ ውሰድ ወደ ስራህን ተመለስ አሉኝ። ከዛ በኋላ ወደ 10,000 ምናምን ተቀበልኩት። ከዚህ በኋላ ዝም ብዬ በቃ አሁን ስራው እየሰራው ማለት ነው በሰምስተሩ አሁን በአመቱ ማለት ነው በሰምስተሩ ጀመረው። አሁን በቃ የሶስት ወር ደሞዝ እንዲቆረጥ አለኝ። አራ እኔ አልሰራም በዚህ ብዬ ዝም ብዬ ቤት እየተቀመጥኩ እዚህ መጣሁት። እዚህ መጣሁና አሁን ፕሮፌት በነን ጠርቶኝ ማለት ነው ከዚህ በፊት ጅማ ዩኒቨርሲቲ ጀምረት ይቻለሁ ግን ያመኝ ነበረ ከዚህ በፊት ማለት ነው በዛ እኔ ግን የማውቅ ማለት ነው ረስቻለሁ። መታወቂያ የጅማ ዩኒቨርሲቲ ይዣለሁ ግን አንተ እግዚአብሔር የለም ለምንድን እንደዚህ ትላለህ? እኔ የረሳው ማለት ነው ምናልባት ለሰው ማለት ነው ሁሉ ሰው እዚህ ቤት እግዚአብሔር በደም ስለምሰራ እናንተ በራሳችሁ ልባችሁ በንጹህ ማሰብ አለበት። እኔ ግን ማለት ነው ለምን አይናገርም ብዬ እንደዛ ኪዮስ አንድ ቀን ጌታ ወደዚህ ውጣ ይያለኝ በዛ ለወጣ ፈልጌ ነበርኩት። አሁን እኔ ለምን አይታየኝም ብዬ ማለት ነው ከዚህ በኋላ ጠራኝና እዛን ቀን ማለት ነው ተጠራው በቃ ኢሞሽኖን ኩት አልሰማውም። በቃ እዛን ቀን መስማት አልቻልኩ። ለምንድን ነው ከልቤ በቃ በጣም ተነፍሶኛል። ከዛ በኋላ እዛው ማለት ነው ያንተ ነገር በዚህ ያልቃል ስለዚህ እንደዚህ ይሆናል አለ። በቃ አሜን ብዬ ተወሰድኩና አሁን በሆነ ነገር እዚህ ስራ ጀመርኩት። ስራውን ጀመርኩና ወደ ሙያ ለሄድኩት ወንድም ያለ የነገር የነበረ ማለት ነው እሱ በአማርኛ ሁሉንም ከዚህ በኋላ ሙያ ለሄድኩና የሆነ እቃ ሲወጣ አይ ያንተ ነገር ከመሰረቱ ነው ፍቃዱ ከመሰረቱ ነው አለኝ። አሁን ማንም በእንቅልፍ ማለት ነው ያንተ ፍቃድ ከመሰረቱ ነው አለኝ። ከዚህ በኋላ ሲሄድ ያ መኪና ጭኛን በመኪና ጭነናል የኛ ሻንጣ ማለት ነው አወረዱና ከዚህ ማለት እዛው ኬላው ላይ ነው ኬላ ላይ አወርዶ ማለት ነው ኬላ ላይ ሳወርዶ ወስዶ ማለት ነው ይሄ የናንተ አይደለም ብሎ ወደዛ አስገብቶ ከዛ አለ አራ የኔ ያምላክ እኮ አሳፍረኝም ብዬ ዝም ብዬ እሱ አራ እኔ እዛ እንሂድ አለ ድምኔ የኔ ጌታ አሳፍረኝ የኔ ያመንኩት እኔ አሳፍረኝም ዘይት ደግሞ እዚህ ይዣለሁ በሱ ጸሎት አድርጌያለሁ እኔ አሳፍረኝም እሱ አልኩት። ከዛ በኋላ እዛ ከዛ ቢሮ ወስዶ መኪና ላይ ጭኖ ማለት ነው
የኔ አስቀርቶ የሌላን ወረሱት። ክብር ለኢየሱስ ይሁን። ስለዚህ ይሄን ማለት ለምስክርነት ማለት ነው፣ ለፕሮፌስ መናገረው ማለት ነው። ባለቤትም መታለች እሱ ጋር ማለት ነው። ጸሎት እንዲያርጉልን ብዬ በክብር ጠይቃለሁ።